Roger that, Doctor. Fuck. What's wrong? Seriously, you auto-updating now? General, I won't be able to calculate the right data for the satellite for 49 minutes. How long till impact? 11 minutes and 44 seconds. Fuck Microsoft! Okay. ሰላም ውድ የኮምፒውተር ቤተሰቦች እንደምን ቆያችሁ? በዛሬው ቪዲዮ ደግሞ እንዴት አድርገን ዊንዶውስ አፕዴትን ማጥፋት እንችላለን የሚለውን የሚያሳይ ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮውን እስከመጨረሻው ድረስ ተከታተሉ። እንግዲህ ዊንዶውስ አፕዴት በአብዛኛው ጊዜ ዊንዶው 10 ላይ ያለ ዩዘሩ ፍቃድ ኢንተርኔት በሚያገኝበት ሰዓት ራሱ አፕዴት ጀምሮ ከዛ በቀጥታ ራሱ ደግሞ አፕዴቱን ዳውንሎድ አድርጎ ሲጨርስ ቀጥታ ጭኖ ኮምፒውተሩ አንዳንዴ ቢዚ የሚሆንበት አለ። ለምሳሌ አሁን ራማችን አነስተኛ ከሆነ እንዲሁም ደግሞ ፕሮሰሰሩን በጣም ዝቅተኛ ከሆነ ዊንዶውስ አፕዴት ከተደረገ በኋላ ብዙ ፊቸሮች አንደኛ ኮምፒውተራችን ስታክ ያደርጋል። የተለያዩ አይነት አዲስ ያለመድናቸውን ነገሮች ያመጣብናል ማለት ነው። ስለዚህ እንግዲህ በዛሬ ቪዲዮ ደግሞ እንዴት አድርገን እሱን ማጥፋት እንችላለን የሚለውን የሚያሳይ ቪዲዮ ነው። እስከመጨረሻው ድረስ ተከታተሉ። እንግዲህ ለዚህ ስራ የምንጠቀማቸው የመጀመሪያው 3 አይነት ስቴፖች አሉ። የመጀመሪያው ስቴፓችን የሚሆነው ሰርቪስ ላይ ገብተን ዲሴብል እናደርጋለን። ከኪቦርዳችሁ ላይ ዊንዶው ተጭናችሁ ሰርቪስ ብላችሁ በምትጽፉበት ሰዓት እዚህ ጋር የምትመለከቷት ትመጣላችኋለች። እዚህ ጋር ራይት ክሊክ አድርጋችሁ ራን አስ አድሚኒስትሬተር ትሉታላችሁ። በደንብ አውቶሪቲ ሰጥቷችሁ ማስተካከል እንድትችሉ ማለት ነው። ከዛ መቀጠል ወደ ታች ወይንም እየፈለጋችሁ ወይንም ደግሞ WIN ስትጫኑ ዊንዶውስ ከሚለው ጋር ተያያዥነት ያላቸው በሙሉ እዚህ ጋር ይመጡላችኋል። ወደ ታች ወርደን እንግዲህ ዊንዶውስ አፕዴት የሚል እንፈልጋለን። እዚህ ጋር የምትመለከቱት ዊንዶውስ አፕዴት የሚል አለ። ራኒንግ ነው እና ደግሞ ሪስትሪክሽን ዳውንሎድ ምናምን ነገር አሁን ኢንተርኔት ስለሌለው ምንም የመጣለት የለም። ይሄኛውን ከተጫናችሁ በኋላ ራይት ክሊክ አድርጋችሁ ስቶፕ የሚለውን ምርጫ ትመርጣላችሁ። እዚህ ጋር ስቶፕ ያደርገዋል ማለት ነው። የመጀመሪያው ስቴፓችን ይሄኛው ነው። በዚህኛው መዝጋት እንችላለን። ይሄኛው ለጊዜያዊ ነው የሚዘጋልን። ለምሳሌ ኮምፒውተራችንን ሪስታርት በምናደርግበት ሰዓት መሀል ላይ ገብቶ ይጀምራል ማለት ነው። እንደ አዲስ በመንከፍትበት ሰዓት በዚህኛው የምናጠፋው ይጀምራል። ፐርማነንትሊ ደግሞ ሙሉ ለሙሉ ለማጥፋት በምንፈልግበት ሰዓት ሁለት አይነት መንገዶች አሉ። የመጀመሪያው ከኪቦርዳችሁ ላይ gpedit.msc ብላችሁ እዚህ ጋር የሚመጣላችሁ gpedit.msc የሚለው ላይ ራይት ክሊክ አድርጋችሁ ይሄንንም ራን አስ አድሚኒስትሬተር የሚለው ምርጫ ትመርጣላችሁ። እሺ መጀመሪያ ላይ እዚህ ጋር ኮምፒውተር ኮንፊግሬሽን የሚለው ላይ እንገባለን። ከዛ መቀጠል አድሚኒስትሬቲቭ ቴምፕሌትስ የሚል አለ። አድሚኒስትሬቲቭ ቴምፕሌት ውስጥ ስንገባ ዊንዶውስ ኮምፖነንትስ የሚል አለላችሁ። ዊንዶውስ ኮምፖነንት ላይ ትገባላችሁ። ከዛ መቀጠል ወደ ታች ስትወርዱ ዊንዶውስ አፕዴት የሚል ታገኛላችሁ። እዚህ ጋር ወደ ታች በመትወርዱበት ሰዓት መጨረሻ ላይ ዊንዶውስ አፕዴት የሚል አለላችሁ። ዊንዶውስ አፕዴት ላይ ስትገቡ እዚህ ጋር የተለያዩ አይነት ከዊንዶውስ አፕዴት ጋር ተገናኝነት ያላቸው ነገሮች አንድ ላይ እዚህ ጋር ያመጣላችኋል። እዚህ ጋር ተርን ኦን ሪኮመንድድ አፕዴት ቪያ አውቶማቲክ አፕዴት የሚል አለ። ይሄኛውን እዚህ ጋር ገብታችሁ ደብል ክሊክ አድርጋችሁ ላዩ ላይ ዲሴብል የሚለውን ምርጫ ትመርጣላችሁ። ከዛ መቀጠል ኦኬ የሚለውን እንጫናለን። ከዛ እንዲሁም ደግሞ እዚህ ጋር ኮንፊገር አውቶማቲክ አፕዴትስ የሚል አለ። ራሱ ኮንፊገር አድርጎ እንዲጭነው ነው የሚያደርግልን። ስለዚህ ይሄኛውን ኮንፊገር አውቶማቲክ አፕዴት የሚለው ላይም ደብል ክሊክ አድርጋችሁ ዲሴብል የሚለውን መርጣችሁ ኦኬ ትሉታላችሁ ማለት ነው። እዚህ ጋር የምናስተካክለውን ነገሮች ጨርሰናል። ቀጣዩ ደግሞ ሬጂስትሪ ላይ ገብተን ሶስተኛውን ስቴፕ ደግሞ እናያለን ማለት ነው። እንግዲህ በሶስተኛነት ደግሞ የምናየው ሬጂስትሪን በመጠቀም ዊንዶውስ አፕዴትን እስከመጨረሻው ድረስ ዲሴብል የምናደርግበትን መንገድ ነው። ስታርት ላይ ከገባችሁ በኋላ regedit ብላችሁ በምትጽፉበት ሰዓት እዚህ ጋር የምትመለከቷት አይከን ያለችው regedit የሚል ይመጣላችኋል። ራይት ክሊክ አድርጋችሁ ላይ ራን አስ አድሚኒስትሬተር የሚለውን ምርጫ መርጣችሁ የስ ትላላችሁ። እንግዲህ ልክ መጀመሪያ ላይ ስትከፍቱት የኔ እዚህ ጋር ከዚህ በፊት ሰርቼበት ስለነበረ ነው እንደዚህ የመጣልኝ። መጀመሪያ ላይ የምታደርጉት ነገር ምንድነው? ሎካል ማሽን የሚለው ምርጫ ትመርጣላችሁ። ሎካል ማሽን ጋር የምታዩት ቀስታለች፣ እሷን ኪዋን ትጫናላችሁ። ሶፍትዌር የሚለው ላይ ቀስቷን እንጫናለን። ሶፍትዌር የሚለው ዝርዝር ከመጣላችሁ በኋላ እዚህ ጋር ፖሊሲስ የሚል አለ። ፖሊሲስ የሚለውን
ምርጫ ትመርጣላችሁ። ፖሊሲስ ላይ ከገባችሁ በኋላ ማይክሮሶፍት የሚል አለ። እዚህ ማይክሮሶፍት ላይ ራይት ክሊክ አድርጋችሁ ኒው ኪ የሚለው ምርጫ ትመርጣላችሁ። እዚህ ኪ የሚለው ላይ ደግሞ ዊንዶውስ አፕዴት ብላችሁ ትጽፋላችሁ። ዊንዶውስ አፕዴት የሚለውን ክሬት ካደረጋችሁ በኋላ እዛ ዊንዶውስ አፕዴት ላይ ራይት ክሊክ አድርጋችሁ ኒው ጋሚ ኪ የሚል ትመርጣላችሁ። ኤዩ የምትል ሌላ ኪ እንፈጥራለን ማለት ነው። አሁን እንግዲህ እዚህ ጋር ኤዩ የሚለው ኪ የፈጠርኩት ኪ ነው የተመረጠው። ስለዚህ ባዶ ቦታ ላይ ራይት ክሊክ አድርጋችሁ ኒው ዲወርድ 32 ቢት ቫልዩ የሚለውን ክሊክ እናደርጋለን። እዚህ ጋር ልክ ይሄኛው ሲመጣላችሁ ኖ አውቶ አፕዴት የሚለውን ከጻፋችሁ በኋላ ላዩ ላይ ደብል ክሊክ ታደርጉበታላችሁ። ለዚህ ጋር ቫልዩ የምንሰጥበት ቦታ ይመጣልና ለዚህ ቫልዩ የምንሰጥበት ላይ አንድ ታረጉለታላችሁ። ዜሮ ከተጻፈበት ምንም አክቲቭ የተደረገ ነገር ስለሌለው ይሄኛውን ያልፈዋል ማለት ነው። ስለዚህ እዚህ ቫልዩ ዳታ የሚለው ላይ አንድን ከጻፋችሁ በኋላ ኦኬ ትሉታላችሁ። እዚህ ጋር እንግዲህ ቫልዩ ተሰጥቶታል። ስለዚህ ሬጂስተሪንግ በመጠቀም ደግሞ ልክ እንደዚህ አድርገን መዝጋት እንችላለን ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ቪዲዮ ያስተምራል፣ ይጠቅማል ብላችሁ ካሰባችሁ ሼር አድርጉ። እንዲሁም ደግሞ ሌሎች ይጠቅሟቸዋል፣ ያስተምሯቸዋል ብዬ ያሰብኳቸውን ቪዲዮዎች በመለቅበት ሰዓት በፍጥነት እንዲደርሳችሁ ቻናሌን ሰብስክራይብ እንዲሁም ደግሞ የደውል ምልክቷን መጫናችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።